የኑሮ ውድነትን ጫንቃቸው መሸከም ያልቻለ በርካታ ኢትዮጵያን በጉዳዩ ከመነጋገር ባሻገር በየመድረኩ የሚያሰሙት የመረጃ ጽሁፍ የአደባባይ ምስጢር ነው። መንግስት ችግሩን ለመቅረፍ የተለያዩ እንቅስቃሴዎችን እያደረገ ይገኛል። ሁሉን የሚያበቅል ለማፈር ያላት ሀገራችን ከገጠር አልፎ በከተማ ጦሙን የሚያደር መሬት እንዳይኖር በትኩረት እየተሰራም ነው። በብልጽግና ፓርቲ ሴቶች ሊግ አስተባባሪነት ምግቤን ከጓሮዬ ጤናዬን ከምግቤ በሚል መሪ ቃል ሀገራዊ የከተማ ግብርና ማስጀመሪያ መርሃ ግብር በወላይታ ሶዶ ከተማ ተካሂዷል። በመርሃ ግብሩም ከፍተኛ የፌዴራልና የክልል ባለስልጣናት ተገኝተው በወላይታ ሶዶ ከተማ የለሙ የጓሮ አትክልቶችንና ፍራፍሬዎችን ጎብኝተዋል። በመርሃ ግብሩ የተገኙት የብልጽግና ፓርቲ ስራ አስፈጻሚ አባልና የሲቪክ ማህበራትና የፖለቲካ ፓርቲዎች ዘርፍ ኃላፊ ዶክተር አለሙ ስሜ ሀገርን ወደ ብልጽግና የሚያሻግሩ የህብረተሰቡን ችግር የሚፈቱ ትላልቅ አጀንዳዎች ላይ ፓርቲው ተወያይቶ ውሳኔ ካሳለፈባቸው አንዱ የኑሮ ውድነትን ጫና ማቅለል መሆኑን ገልጸው በሁሉም ህብረተሰብ ተሳትፎ ችግሩን መቅረፍ እንደሚቻል ማብራርተዋል። ፓርቲያችን በቅርቡ ባካሄደው ጉባኤ አገራችንን ወደ ብልጽግና የሚያሻግሩ ዲሞክራሲያችንን የሚያጸኑ እንዲሁም የህዝባችንን ችግር የሚፈቱ ትላልቅ አገራዊ አጀንዳዎች ላይ ተወያይቶ ውሳኔዎች አስተላልፏል። በዚህ መሰረት ከሰላምና ዲሞክራሲ ጋር መልካም አስተዳደር ከማረጋገጥ አንጻር፣ የኑሮ ውድነትን ጫና ከመቅረፍ አንጻር እንዲሁም ልማታችንን አፋጥነን የያዝነውን ብልጽግና እውን ለማድረግ የተወሰኑ ታላላቅ ውሳኔዎች ካለ ህዝብ ተሳትፎ ውጪ ያለምነውን ማሳካት እንደማንችል፣ የህዝባችንን ችግርም መቅረፍ እንደማንችል ስለምናምን በዚሁ መሰረት ሁላችንም ዛሬ ባየነው ዛሬ በሶዶ ከተማ ባየነው መልክ በቤታችን በጓሯችን ትላልቅ ማሳ ያለን ደግሞ በማሳችን ላይ ስራ በመስራት ቢያንስ የምግብ አቅርቦትን በመጨመር ይሄን በኑሮ ውድነት የሚመጣውን ጫና መቋቋምና መቀነስ ይቻላል። ሁሉም የከተማ ነዋሪ ባሉት ክፍት ቦታዎች ሁሉ የጓሮ አትክልት እንዲያለሙ ሲሉ ዶክተር አለሙ መልእክት አስተላልፈዋል። ሁሉም የከተማ ነዋሪ በተለይ ሴቶች፣ የሁሉ ችግር ጫና ዞሮ ዞሮ እናንተ ላይ የሚያርፍ ስለሆነ በተለይ ደግሞ ልጆቻችሁ ሲራቡ ወንድሞቻችሁ ሲራቡ የምትቸገሩት ዋናው ተቸጋሪ እናንተ ስለሆናችሁ ማጉረስም ማብላትም ስለምትችሉበት በባለሙያ እርዳታ አሁን ባየነው በጎበኘነውና በመጣው አዳዲስ ቴክኖሎጂ የጓሮ አትክልትን ለማልማት ቦታ ሳይኖር አጥር አስደግፈን፣ ቦታ ሳይኖር ግድግዳ አስደግፈን፣ ወይ ደግሞ ባለች ጥቂት ቦታ ላይ ቢያንስ የቤታችንን ፍጆታ ማምረት እንደምንችል አይተናል፣ በአይናችን አይተናል። ረሃብ ከኢትዮጵያ ለማስወገድ ከተማ ውስጥ ቦታ የሌላቸው ተከራይተው የሚኖሩም ሽቅብ ወደ ላይ ማልማት ይችላሉ በሚል ንቅናቄ ተጀምሯል። ይህንኑ ንቅናቄ በመላው ኢትዮጵያ ላይ የምትገኙ ሴቶች፣ እናቶች፣ እህቶች ተግባራዊ አድርጋችሁ መጀመሪያ የራሳችሁን ፍጆታ ለመሸፈን ቀጥሎ ደግሞ ገበያውን ለማረጋጋት እንድትጠቀሙ በዚሁ አጋጣሚ በራሴና በብልጽግና ፓርቲ ስም ጥሬን አስተላልፋለሁ። የብልጽግና ፓርቲ ሴቶች ሊግ እንደ ሀገር የተፈጠረውን የኑሮ ውድነት መንስኤዎች በመረዳት የኑሮ ዘይቤያቸውን በመቀየር ህገወጥነትን በመታገልና በማጋለጥ ተጨማሪ ገቢ የሚያስገኙ ስራዎችን በመስራት ጉልህ ሚና ሊጫወቱ ይገባል ያሉት የብልጽግና ፓርቲ ሴቶች ሊግ ፕሬዝዳንትና የገቢዎች ሚኒስቴር ሚኒስትር ዴታ ወይዘሮ መሰረት መስቀሌ በተጀመረው የከተማ ግብርና ንቅናቄ 4 ሚሊዮን ሴቶች የጓሮ አትክልት እንዲተክሉ ይደረጋልም ብለዋል። 4 ሚሊዮን ሴቶች በጓሯቸው በደጃቸውና በሚያገኟቸው ክፍት ቦታዎች በሙሉ የጓሮ አትክልት እንዲተክሉ ይደረጋል። ንቅናቄው መላ ሴቶችን በማነቃነቅ በትንሽ ቦታ አትክልቶችን በቀላሉ አምርተው የተመጣጠነ ምግብ ለራሳቸውና ለቤተሰባቸው በቀላሉ ወጪ ማግኘት የሚችሉ ግንባር ቀደም የከተማ ሴቶችን በማፍራት የኑሮ ውድነት ጫናውን መቀነስ ታሳቢ ያደረገ ነው። ለዚህም እንዲረዳ በየቤታችን ደጃፍ፣ በጓሯችን እንዲሁም በግቢያችን ባለን አነስተኛ ቦታ በተለይ በከተማ ነዋሪዎች ዘንድ የመንግስት ተቋማትን ጭምር በመጠቀም የጓሮ አትክልትና ፍራፍሬን በቀላሉ አምርቶ መጠቀም እንደሚቻል በቂ ልምድ ማግኘት ችለናል ብዬ አምናለሁ። የደቡብ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ የከተማ ግብርና የምግብ ዋስትናችንን ከማረጋገጥ ባሻገር የስራ እድልን በመፍጠር ፋይዳው የጎላ መሆኑን ጠቁመው ሁሉም ድርሻውን እንዲወጣ ጥሪ አቅርበዋል። ከተሞቻችን የስራ እድል ፈጥረን ምግባችንን ከጓሮ ጤናችን ከምግባችን ብለን ስንጀምር ሁሉም የከተማ ነዋሪ
በቤቱ በግቢው ከወዳደቁ ዕቃዎች እንዲሁም ደግሞ ትርፍ ወይም ደግሞ ክፍት የነበሩትን ቦታዎችን በሙሉ በማስያዝ ለራሱ ለመንደሩ ለከተማው በቅቶ ለሀገርም ይበቃ አሁን የገጠመን የኑሮ ውድነት መሻገር የሚንችል ተስፋ አለና ይህን ተስፋ ሰንቀን በተጨባጭ ወደ ተግባር ገብተን ይሄ ወቅታዊ ፈተና እኛን ከጀመርነው ጉዞ ወደ ኋላ እንደማያስቀር በተጨባጭ በጉልበታችን አሳይተን ወደ ብልጽግና ማማ እንድንቀጥል ሁላችንም በተሰማርንበት ዘርፍ ጠንክረን ሰርተን ታሪክ አስመዝግበን የብልጽግና ጉዟችን ከፍ አድርገን እንድንል አደራ እላለሁ። የመርሃ ግብሩ ተሳታፊዎችም የአትክልትና ፍራፍሬ ችግኞችን ተክለዋል።